بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ما بعد، ودنا تكبراتو تملكاتو تشاتشن يه ورك أما أفتو تشيت سنو برغاما تشنو بزي برغاما تشلا ينجدي بتعم بركات تايهونو بنبيو صلى الله عليه وسلم حديث لا يتزقبو تاريخو تشن بتعم بصحيح النتي تاوكو تاريخو تشن يمنا نسابت كزام الفرقمو كنبيات تاريخ وست للجوج بتعم تقامي هنا اللو تبلو يتاسبو تاريخو تشن ودنان تيمنا درسبت برغاما تشنو እንግዲህ ታሪክ አስፈላጊነቱ በጣም አጠራጣሪ የሆነ ነገር አይደለም፣ ሁሉም ሰው ሊያቀው የሚችል ነገር ነው። በዚህ ፕሮግራማችን ላይ ስናቀርብ ታሪኮችን ወደናንተ ስናደርስ ለልጆች በሚመጥን አቀራረብ ለማቅረብ በተቻለ መጠን ይሞከራል። ዝርዝር ሐሳቦችን ማብራሪያ የሚፈልጉ ሐሳቦችን ጠለቅ ባለ መንገድ ላንመለከት እንችላለን። ታሪኩን ብቻ እየተመለከትን ወደናንተ የምናደርስ ይሆናል ማለት ነው። ከዚህ ቀደም ፍሎችን ከኡስታዛችን ከኡስታዝ አብዱል ባሲጥ ጁነይዲ ጋራ በነብዩ አንደበት የተነገሩ ከቀደምት ዘመን ታሪኮች ለልጆቻችን ቀርበዋል። ዛሬ ደግሞ ከነዛ ታሪኮች መለስንልና በቁርአን ውስጥ የተነሱ የነብያት ታሪኮችን ሁሉንም ባይባልም አልፎ አልፎ መጀመሪያ ላይ እንደነገርኳችሁ በጣም ጠቃሚ ይሆናል ተብሎ የታሰቡ ታሪኮችን ለልጆቻችን የምናሰማ ይሆናል። የነብያት ታሪኮችን በመንመለከተበት ሰዓት የነብዮቹን መጀመሪያ አነሳሳቸው አባታቸው ማን እንደነበረ ሁሉን ነገር የሰው ልጆች እንዴት ተፈጠሩ ካፈጣጣራቸው ጀምሮ መመልከቱ ጠቃሚ ይሆናል ኢንሻአላሁ ተዓላ። ስለዚህ ቀደም ብለን ከሰው ልጆች አፈጣጣር ከመላእክቶች አፈጣጣር ከጅኖች አፈጣጣር ከሰማይ ከመድር አፈጣጣር ጀምረን ከዛ በኋላ ከአደም አለይሂ ሰላም እንዴት እንደተፈጠሩ እንመለከትና የአደምን ታሪክ እንግዲህ በቆንጆ ሁኔታ ካጠናቀቅን ወደ ሌላ ነብይ ታሪክ ደግሞ እንሸጋገራለን ማለት ነው። ታሪክ በጣም አንገብጋቢ እና በጣም አስተማሪ መሆኑን እንግዲህ ምናይበት አላህ Subhanahu Wa Ta'ala በቁርአኑ በጣም በርካታ ታሪኮችን ለኛ ተርኾልናል። እንደሚታወቀው የ25 ነቢያት ታሪኮችን በቁርአን ውስጥ ተዘርዝረው ታሪካቸውን የመልካም ሰዎች ሰሩትን ገድል መጥፎ ሰዎች ደግሞ ያደረጉትን ነገር ለኛ በመዘርዘር ከመልካሞቹ እንድንማር ከመጥፎቹ ደግሞ እንድንከለከል እንደምሳሌ እንዲሆኑ ሞዴል እንዲሆኑን ታስቦ በዛ መልክ ተዘጋጅቷል። ነብዩም ሰለላሁ ዐለይሂ ወሰለም ለሱሐቦቻቸው ከዚህ በፊት ባሉ ክፍሎች እንዳየነው ለሱሐቦቻቸው በርካታ ታሪኮችን ይነግሯቸው ነበር። ታሪክ እንግዲህ ካለፈው ታሪክ ለመማር እሱ ላይ ታሪክ መጥፎ ታሪክ እንዳይደገም ካለፈው ታሪክ ለመማር እንዲጠቅም በሚል እንግዲህ ነብያችንም ለሱሐቦቻቸው ያስተመሩ ነበር ማለት ነው። ለዚህም ብሎ አላህ Subhanahu Wa Ta'ala በቁርአኑ ላይ የታሪክን አስፈላጊነት ነብዩ ለሱሐቦቻቸው ለኛ መተረካቸው አስፈላጊ መሆኑን ሲገልጽ ምንድነው የሚለው ፈቅሱሲል ቀሰስ ታሪክን ተርክላቸው። ታሪክ የሚተረከው ግን ለምንድነው? ምክንያቱንም አላህ Subhanahu Wa Ta'ala አስቀመጠ ለዓለሁም የተፈከሩን ያስተነተኑ ይረዱ ይገነዘቡ ዘንድ ይከጀላልና ነው። ያንን ታሪክ ሲነገራቸው አሃ ይሄ ታሪክ እንደዚህ አይነት መጥፎ ነገር ይሰሩት እንዲደርሶባቸዋል እንደዚህ መልካም ይሰሩት ደግሞ አላህ Subhanahu Wa Ta'ala እንደዚህ አይነት ቃል ገብቶላቸዋል የሚለውን ነገር ከነሱ ተመክሮ እንወስዳለን። አላህን የታዘዙት ምን አይነት መልካም ምድል እንደሚገጥማቸው ምን አይነት መልካም ምድል እንደገጠማቸው እንረዳበት ሲሆን መጥፎ ስራ ላይ የተሰማሩት ነብዮችን ያስጠገሩት ደግሞ ምን አይነት አዘቅት ውስጥ እንደሚገቡ አላህ ይዛተባቸውን ዛቻ እንመለከታለን። በዚህ በዱንያም ውስጥ ደግሞ አላህ ወዐዘ ወጀል ምን አይነት ቅጣት እንደቀጣቸው እናያለን። ያን እንግዲህ እናስተነትናለን እንገነዘባለን ማለት ነው። ሌላም ቦታ ላይ አላህ Subhanahu Wa Ta'ala ምንድነው የሚለው ከአለፉ ሰዎች ታሪክ ውስጥ ምን አለ لقد كان في قصصهم عبره ያለፉት ሰዎች ታሪክ ውስጥ ምን አለ መገሰጫ መማሪያ መመከሪያ የሆነ ነገር አለ። ለዛም ነው ነብዩን ታሪካቸውን ተርክላቸው ያለፉትን ሰዎች ታሪክ ብሎ ያዘዛቸው። ይሄ መገሰጫ ግን የሚጠቅመው ለማን ነው? ታሪክ ሲነገር ብዙ ጊዜ ደስ ሲል ከማለት የዘለለ የማይጠቅም ከሆነ ዋጋ የለውም።
ከዛ ታሪክ ልንማርበት ትምህርት ልንወስድበት የሚችል መሆን አለበት እነዚህ ያለፉ ሰዎች ታሪክ ውስጥ መመሪያ መገሰጫ አለ አለና አላህ ምን አለ ግን ያንን መገሰጫ ታሪኩን አዳምጠው የሚጠቀሙት እነማን ናቸው ሊኡሊል አልባብ የልቡና ባለቤቶች አምሮ ያላቸው ሰዎች አምሮ ባለቤቶች እነሱ ናቸው ከዚህ ታሪክ ተምረው ቁም ነገር ላይ የሚደርሱት ብሎ አላህ Subhanahu Wa Ta'ala ይነግራናል ማለት ነው ስለዚህ ታሪኩን ስናዳምጥ ወደ ቁም ነገር ወደ ህይወታችን ለመቀየር ታሳቢ አድርገን መሆን አለበት ማለት ነው ከዛ ውጪ ደግሞ ወደ ታሪኮቹ ከመግባታችን በፊት ማለት የምፈልገው ነገር ምንድነው በተለይ በረመዳን ውስጥ በጣም በርካታ ታሪኮች ይሰራሉ ረመዳን ውስጥ ቁርአናዊ ሐዲታዊ የሆኑ ታሪኮች እንደሚሰሩ ሁሉ ሙሰልሰላት ፊልሞች ድራማዎች ሰዎችን ሊያዝናጉ የሚችሉ በርካታ ታሪኮች ዶክመንታሪዎች ይሰራሉ ነገር ግን እነዛ ታሪኮች ዶክመንታሪዎች ፊልሞች ግን አይተዋቸው ሲጨርሱ ከዚህ ታሪክ ምን ተማርክ ከዚህ ታሪክ ምን ተጠቀምክ ከዚህ ታሪክ ይወሰርከው ለህይወት የሚጠቅም ምን ቁም ነገር አለ ተብሎ ሲጠየቅ ታሪኩ ደስ ይላል ከማለት የዘለለ ወደ ህይወት የሚመጣ ጠቃሚ የሆነ ነገር ብዙ አናገኝለትም እኛ ግን እናነሳቸው ታሪኮች ከዚህ ከዱንያ ብድግ አድርጎ ወደ ጀነት ያስገቡን የሚሽሉ ከዛም ደግሞ አላህ ለካዲያንና ለማይመከሩ ከታሪክ ተመክሮ ወስደው ህይወታቸውን ቀይረው ጀነት መግባት ለማይችሉት ደግሞ ያዘጋጀው ጀሃነም አለ ከዛ እንደጋሻ የሚያገለግለን ነገር ነው ማለት ነው ስለዚህ ትኩረት ሰጥተን እንድናዳምጠው አደራ ማለት ፈልጋለሁ እዚህ ስቱዲዮ ከአጠገብ ያላችሁም ልጆችም ከካሜራ በስተጀርባ ያላችሁም ልጆች እንደዚሁ ይሄን ነገር ሐሳብ ታሳቢ እንድታደርጉት አደራ ማለት ፈልጋለሁ ሌላው በስተመጨረሻ ማለት የምፈልገው ነገር ታሪኹ የተዘጋጀው ለልጆች በሚመጥን መንገድ ይቀርባል ሲባል ለተለልቆች አያስፈልግም ማለት አይደለም ማለት የተፈልገው ምንድነው ሰፋ ያለ ማብራሪያ ይሄ ማለት እንዲ ማለት ነው እንዲ ማለት ነው የተባለ ቀውሎች ያሉበትን የተለያዩ በርካታ አባባሎች ያሉበትን ነጥብ በዝርዝር አንመለከተም ለማለት ብቻ ነው ታሪኹን በትማሩት በትአዳምጡት ተጠቀሙበታላችሁ ብለን ተስፋ እናረጋለን ኢንሻአላህ እንግዲህ ይሄን ያክል እንደመንደርደሪያ ከተጠቀምን ቀጥታ ወደ ነብዩላህ አደም አለይሂ ሰላም ታሪኹን ገባለን ግን አደም ከመፈጠራቸው በፊት ምን እንደነበረ ተቀለል ያለ አጠር ያለ حساب ኢንሻአላህ አብረን እንመለከታለን ማለት ነው كان الله سبحانه وتعالى ولم يكن شيء قبله ولا شيء معه ولا شيء غيره الله سبحانه وتعالى نبر كسو بفيت منم نجر النبرم كسو بحالم منم نجر النبرم اسم غير ينبر منم نجر الا الله سبحانه وتعالى بتشا نبر كذا بحالا الله يا تعلقو جيتاچن فاول ما خلق الله القلم مجمر يا الله سبحانه وتعالى منم نجر كما فطروا بفيت يفطروا مندنو قلمنو بئرن يصافو يخلقو مصافيان معناتنو ثم امره ان يكتب فكتب القلم باذن الله كل شيء يعني القلم تادا الله سبحانه وتعالى عززونا كونو لا ليكستو يميشلو نغروچن بمولو اندي صف عززو ሰማይ እንደሚፈጠር የሰው ልጆች እንደሚፈጠሩ እንዴት እንደሚሆኑ ገሌ ምን ይሆናል ገሌ ማን ይሆናል ሚለውን አጠቃላይ ለውህል መህፉዝ ላይ እንዲጽፍ አላህ Subhanahu Wa Ta'ala አዘዘው ከዛ በኋላ ደግሞ ሰማያትን ፈጠረ ሰማይ አንድ طبق ነበረች አንድ ብቻ ነበረች ከዛ በኋላ አላህ ሰባት ሰማይ አድርጎ ለያያት አንዱ ከአንዱ በላይ يهونا أدرقو الله سبحانه وتعالى فتروا سمايين كذبوا هلا دقمو مريتن فترت الله سبحانه وتعالى مريتن من دزيه عند بتان برج كذب الله عند أدرقو كفترت بو هلا عندو بأندو لي عندو عندو كأندو بلا يهونا أدرقو رمو سبات مريت هذا الرقال سنت مريت الله ونيا سنت مريت الله الله يخلقو سبات سماي سنتنو وچين مريت ميدا بتشاس لنا برج ጠንካራ ማትንቀጠቀጥ መሆን ስላለባት እንትን ተከለባት ተራራዎችን ችካል በማድረግ መሬት እንዳትንቀሳቀስ ተራራዎችን ፈጠራ ከዛ በኋላ
وخلق فيها البحار والأنحار والأشجار كذا بوهالا بحر وچنفترا ونزو وچنفترا كذا بوهالا زافو وچنفترا كذا بوهالا أزئرت وچن إيه ميبلا وميتتا فرافري والله للم اسنه الله فترا كذا بوهالا وخلق كل ما في الأرض في أربعة أيام كذا بوهالا مريت الأيال لون بمولو مريت نمجمبر بأردتك الله سبحانه وتعالى خلق أمالتنا ثم خلق السماء كذبوا هلا دمو مجمرة سماين فطرال مريتن فطرال مريتن سماين دمو بسندكن فطر بهولتكن فطر عدتك علي بسندكن دفترو بسدستكن تفترو مالتنا كذبوا هلا وخلق الكون الشمس والقمر والنجوم صهاين جاركان كواكبتن كذبوا هلا ملائكة وشن دمو فطراتو ملائكة وشن كمن فطراتو كبرهان فتراتشو كبرهان فتراتشو النا من نور وسكنوا في السماوات السبع كنسو يفتراتشو الملائكة بمولو بسبات سماياته سمايات وست اندينورو الله سبحانه وتعالى أدرقاتشو كذبو هلاقن زنبلو اندينورو أدرلم يأدرقاتشو من أدرقا منهم من هو قائم يصلي كنسو وست لمن يتفتر الله قومو بتشا እንዲ ሰግድ የተፈጠረ አለ የሱ ስራ ምንድነው በቃ ከዘለ ዓለም ድረስ ቆሞ አላህን መገዛት ቆሞ እየሰገደ ማለት ነው ከዛ በኋላ ደግሞ ወሚንሁም ማን ሆ ራኪዕ ከነሱም ውስጥ ደግሞ ሩኩዕ ብቻ አድርጎ አላህን የሚገዛለ ለዘላለም ለዚህ ብቻ የተخلقለ ወሚንሁም ማን ሆ ሳጅድ ከነሱ ውስጥ ደግሞ ስጁድ ብቻ አድርጎ ዘላለም አላህን የሚገዛለ አላህ ለዚህ ብቻ የፈለቀቸው ማለት ነው ومنهم من هو منشغل بالتسبيح والتحميد والتكبير كنسوس تدمو لتحميد الحمد لله الحمد لله ميلون ذكر بتشان دي لي خلقوا الله سبحان الله سبحان الله سبحان الله ميلون ذكر بتشلا مالتي خلقوا الله الله اكبر الله اكبر يالا يهنن ذكر بتشلا مالتي خلقوا دمو الله يتفطرت لمندنو لذيه بتشا يهونا مالتنو كذام بوهالا دمو ومنهم من يحمل العرش ከነሱም ውስጥ ደግሞ አርሽን የሚሸከሙ መላእክቶች ደግሞ አሉ ለዚህ ደግሞ የተخلقوا አሉ አርሽ የሚባል የአላህ Subhanahu Wa Ta'ala مخلوق ደግሞ አለ ሌላ ከዛ በኋላ ደግሞ ومنهم من هو موكل بالمطر ከመዛ ከነዛ መላእክቶች ደግሞ ለዝናብ ኃላፊነት ተሰጥ አሁን አዝነብ አሁን አታዝነብ አሁን ዳመና አድርግ ተብሎ የዝናብን ኃላፊነት ተሰጠው ሌላ ደግሞ ملائكة لما لثنو ومنهم من هو موكل بالجبال كالنسوس تدقمو بترارا وش لها لا في النت يتسطو ألا ترارا وش نميكو تعتر دمو ملائكة لما لثنو كالنزه مجرمو لليلوش ملائكة باركات لا في النت تنسطواتشو سماي وست اندينورو أدرقاتشو الله سبحانه وتعالى يتفترت لمن درنو مالثنو لعبادة بچا الله نياززاتشو لما فسن بچا نتخلقوت ملائكوتش يتفطرت كمندنو كبرهان يتفطرت سيتم ما دلم وندم ما دلم شهوه ميبال نجر سميتم ميبال نجر يلاچوم انيا لمبلات انغوغوالن ادل لمتطات انغوغوالن لمتنيات انغوغوالن يا سميت يلم الناسو غار الناسو يتخلقوت لعباده بتشان الله لمجزات بتشان يتخلقوت اندزي ادرغو ملائكوتشين سماياتن ملن فطراچو كذا بوهالا ثم خلق الله عالم الجن من النار كذا دمو يجنوش عالم ميبال دمو الله خلقه الناس دمو جنوش يفطراتو دمو كمن دنو ك اساتنو جنوش يتفطروت ك اسات فطراتو الناسن وامرهم ان يعبدوه الناسنم دمو اللهن انديغزو الناسنم مازازاتو ملائكوتن اندازازاتو كله الناسنم اللهن سبحانه وتعالى انديغزو عندما ملكوت الله عز ذاته ونسفنم بزي ملكون قدي يملايكوشين يسماعتن يمدرن يجنوشين أفت عطر باچوكة ملكتن بوهلا ودى آدم عليه السلام أفت عطر جمارو دمو إنما تعلن لما أراد الله أن يخلق آدم عليه السلام قال للملائكة إني جاعل في الأرض خليفة الله آدم مفتر سيفلك ለመላእክቱ ነገራቸው ምን አላቸው እኔ በመድር ላይ ተተካኪ የሆነን ትውልድ
لفتر نوالاتشو قلم انجدي مجمرا داينو قلم هل النقر لوح المحفظ لي اندي كاتبنا اندي صف الله الزوثان ان السلمو ازا لوح المحفظ لي انببو نبارا يمن دزيه سولجوش اندم يفترو من اندم يارقو من اندم يارقو هل النقر انببو نبارا نزالي الزالي سيانبو من دنو ارس برسو يمي قداد دل ونجل يمي سهرا الله انم راسو يما يعمل كنسوست اندم يفتر هل النقر انببو سلا نبار لما تأيق قنال شالو نبارا الزيبو تالي الله سينقراتشو عقاد أمين بمتكم الله سبحانه وتعالى تأيقو منالو ملائكوش بتقام تقرمو نهين نسيلاتشو وقالت على سبيل الاستفسار عندو لما وكيأكل عندان دوسي تأيق لما نندزيهارك لو يتأيق على النسو قني تأيقو تندزاين تأيق سايحون በጣም ተአድብ የተሞላበት አደብ ያለው አጠይቅ ለማወቂያ ከነ ለመረጃ ክል ምናሉ አተጃሉ ፊል አርድ ማን ይፍሲዱ فيها ويسفكو الدماء በምድር ላይ የሚያበላሽንና ደምን የሚያፈርሰርስ በሱ የሚገዳደል ያየነዋል በየቦታው ተገዳደሉ ሞቱ ይሄን ክል ሰው አለቀ እነሱ ይሄን ጠየቁ በምድር ላይ የሚያበላሽና ደምን የሚያፈስ ታደርጋለህ እንዴ አሉ ونحن لم نقصر في التسبيح وبالتحميد ان عبادك هنا علمه تسبيح النار قالن تحميد النار قالن ركوع وسجود وعباده ان ما كما لا غدلن قالوا كذا الله ما سطاتهم من قالاتهم الله اني اعلم اني اعقلهم ما لا تعلمون ان انت يما تاوقت يهونون نجر اني سلم اوقنا قالاتهم كذا بهالا الله هنا قال له ان انت ما تاكوتن سيلاچو مجمرام لما واقع اكل سلوهن يطيقوت ادب يزو زمالو معناتنو كذا بهالا الله سبحانه وتعالى ملائكوتشن عززاچو كمريت لاي كافرو كتلاي عينت افر اندياماتو عززاچو كذا بذا ملك تمتا كافروچ است منال قيال نچال طقورال يتلاي ين كلر الله عليهم افر است كيهولم عينت كلر እንዲመጣ ተደረገ ከዛ በኋላ ደግሞ ዘአፈር ውስጥ ደግሞ ከርገ ይሄ ምሽክር አፈር አለ ለስላሳ አፈር አለ ደረቅ አፈር አለ አይደለም አፈሮችም አይነታቸው በጣም በርካታ ነው ከለራቸውም በጣም በርካታ ነው በዚህማ ምክንያት አደም የተፈጠረው በዚህ አይነት ጭቃ ተሰርቶ ስለሆነ ይሄ ተቦክቶ በዚህ ስለሆነ የተሰራው የሰው ልጆች ከለርም የሰው ልጆች ባህሪም ልክ እንደዛው የተለያየ ሆነ ቀያለ ጥቁራለ ጸይማለ የተለያየ አይነት ከለር መሆን ቻለ ማለት ነው በዛ የተነሳ ባህራቸውም ከነሱ ውስጥ ነጭናጭ አለ በጣም ደሞ ጸባዩ ልስልስ ያላለ በጣም በርካታ አይነት ሰዎች አሉ ባህሪያችንም መልካችንም ይለያያል ሁላችንም ማለት ነው ከዛ በኋላ ያ አፈር እንዲመጣ ከተደረገ በኋላ ثم صور الله آدم فكان جسدا طينا لا يتحرك كذا الله هون ኛ ባለንበት የሰውነት ቁመና አይደለም በሰው ቅርጽ አድርጎ الله ቀረጸው ከዛም በኋላ ግን ተቀርጾ መሬት ላይ ተኝቶ የማይንቀሳቀስ ጭቃ ብቻ ሆነ ቅርጹ የሰው ነው የሚመስለው ነገር ግን የማይንቀሳቀስ ምን ሆነ ጭቃ ብቻ ሆነ ማለት ነው ይሄ ጭቃ ለረጅም ጊዜ ቆየ ሸተተም ከዛ በኋላ ደግሞ ሚቅጨለጨል ጭቃም ደግሞ ሆነ እንደ ሸክላ ነገር ማለት ነው ከዛ በኋላ በዚህ መልኩ የሆነ የተቀያየረ ሸክሉ እየተቀያየረ ያለ ተተወ ለረጅም ጊዜ ተወው አላህ Subhanahu Wa Ta'ala ፈትራተን من الوقت ከዛ በኋላ ያንን የተጋደመውን እንደ ሸክላ የሚቅጨለጨል ሸክላ የሆነውን አደምን አፈሩን እያዩ ማለት ነው የተቀረጸውን በጣም ተገረሙበትና ሲመለከቱትም ጭቃ ነው ሲያዩትም ሲነኩትም እንደ ሸክላም እንኳንኳ ነገር ነው እየደረቀ ሲመጣ በአፉም ሲመለከቱት ምንም አይነት ነገር የለውም ተገረሙ መላእክቶች ያስገረማቸው ደግሞ ሌላው ምንድነው ቁመቱ ያደም 60 ክንድ ነበር ቁመቱ 60 ክንድ ታቃላችሁ በጣም ረጅም ነው 60 ክንድ ግን ይሄ ኢብሊስ የሚባለው ያ ከጅን ነው የሆነው እሱ ከእሳት ነው የተፈጠረው ከጅኖቹ አካል ነው
قچ بلو ماسب جمره ماستنتن جمره من اندميارق من اندمياسب بتام برا ساعاتات وسطو ماسب جمره ان شاء الله ابليس مندن نبر سياسب ينبرو ميلون نجر من ادرجه اسبو ميلون نجر ان شاء الله ساعات سلاجدبن بقطايو كفل يمن ملكته يهنال اسكذاو درس ان شاء الله እስከቀጣይ ክፍል እስከምንገናኝ እናንተንም ደህና ሆኑ ማለት ወዳለሁኝ ውድና የተከበራችሁ ተመልካቾቻችን ፕሮግራማችን አላለቀም ኢንሻአላህ ያው ግን ሰዓት አንጻር እዚህ ላይ ስለገደበን በቀጣዩ ክፍል ምንገናኝ ይሆናል እስከቀጣዩ ክፍል ድረስ والسلام عليكم ورحمه الله وبركاته